يا إثيوبيا فيدرال بوليس يا أسرول تنياك فيلم الكاكيا بهراوي فتنا يالا منم يسأل تاتشجر اندي كهيد أسفل لاجيون زججت مادرقون قلزة تمرت منيستير ببكلو فتناون ككورجا نزعبهون ملكولا ماكناون كبالدرشا كالاتسكار بك انجدت يسرامونو ناس توقوال يا إثيوبيا فيدرال بوليس بفتناو زوريا بازاقا جو يغارا يسأل تاك إرلاي يا بالدرشا كالاتوي يتكهيدوال بو يتمدركو يا فيدرال بوليس كوميشننا يا تمرت منيستير كفتنيا أمر روچ يا فتناوچ ايجنسي يا يونيفرسيتي پريزيدانتوچ يا كلل تمرت بيرو حالافيوچنا ليلوچ بالدرشا كالات تگينتوال يا فيدرال بوليس كوميشن كوميشنر جنرالنا يا مسراق افريكا بوليس ازاجوچ حبرت يا وقتو پريزيدانت دملاش گبر ميكائيل بوليس يالفون امت يا 12ኛ كفل ملقق يا فتنا يا لزطتا چگر اندي كناون كفتنيا استواصو مادرگون استاوسوال باتقالا يا فتنا اسطات هيدتو لاي بوليس يتشاله تموكرو موسدونم نيابراروت كزيها كوايا ያለፈውን አመት ተሞክሮን መሰረት ባደረገ መልኩ ፈተናው ያለጸጥታ ችግር እንዲከናወን ፖሊስ አስፈላጊውን ዝግጅት አድርጓል ነው ያሉት። ሌሎች ባለድርሻ አካላትም ፈተናው በስኬት እንዲከናወን የሚጠበቅባቸው ሚና ሊወጡ እንደሚገባ ተናግረዋል። ከፈተናውም ያልተናነሰ አግራይ አንድነትን የሚያጠናክርና የወጣቱን የርስበርስ ግንኙነት ወደ ተሻለ ደረጃ የሚያደርስ አይነት ስርዓት ፈጥረን ፈተናውን በዚህ መልኩ በድል ለመወጣት እንስራ። በእኛ በኩል ማንኛውም ችግር ቢያጋጥም ችግሩን ለመፍታት የሚያስችል ዝግጅት አድርገን ስራውን ስለምንሰራ በተቻለ መጠን ተቀናይተን እየተናበብን መረጃዎችንም በጋራ እየተቀያየርን እንሰራለን። በተመሳሳይ የኢትዮጵያ ፌደራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ ፈተናው በሰላም እንዲከናወን ፖሊስ ከትምህርት ሚኒስቴርና ሌሎች ባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑን ተናግረዋል። ለዚህም ፈተናው ሲጓጓዝ ተገቢውን እጀባ መስጠት፣ ፈተናው የሚሰጥባቸውን ተቋማት ሰላምና ደህንነት ማረጋጋት እንዲሁም ሌሎች ሰላም የማስከበር ስራዎች ይከናወናሉ ነው ያሉት። በመላው ሀገራችን የሚሰጠው የ12ኛ ክፍል ብሔራዊ መልቀቂያ ፈተና አስተማማኝ የጥበቃ ፍተሻና የእጀባ ተግባራትን በማከናወን ከማንኛውም ጸጥታ ስጋት በመከላከል ያለምንም የጸጥታ ችግር እንዲጠናቀቅ ማድረግ። የትምህርት ሚኒስትር ደኤታ ዶክተር ፋንታ ማንደፍሮ በበኩላቸው የትምህርት ስርዓቱ ላይ ያሉ ችግሮችን በመቅረፍ የትምህርት ጥራትን ለማረጋጋት መንግስት ከፍተኛ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። ባለፈው አመት የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱን በዚህ ረገድ ለአብነት አንስተው ዘርፉን ለማስተካከል የተወሰዱ ያሉ እርምጃዎች ለውጥ ያመጡ መሆኑን ጠቁመዋል። ያለፈውን አመት ተሞክሮ በመቀመር በዘንድሮ የተሻለ ውጤት ለማምጣት ባለድርሻ አካላት በቅንጅት እየሰሩ መሆኑን ተናግረዋል። የትምህርት ስብራታችንን ካከምን ብዙ ስብራቶቻችንን ኦን ዘ ዌይ ሶልቭ እናደርጋለን። እንደመታደል ሆኖ ግን ህዝባዊ ቅቡልነት ወይንም ይሁንታ ያገኘ ስርዓት ቢኖር የፈተና ስርዓታችን ፈተናውን ከጸጥታ ስጋትና ክስተት በጸዳና ከኩረጃ ነጻ በሆነ መጨረስ ነው። ይሄን ለማድረግ መቀናጀት መቻል። በውይይት መድረኩ አስተታቸውን የሰጡት የኦሮሚያ ትምህርት ቢሮ ምክትል ኃላፊ ዶክተር ቦልጂሳ ሂርኮ ፈተናውን ከኩረጃ ነጻ በሆነ መልኩ ለማከናውን ዩኒቨርሲቲዎችን ጨምሮ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ነው ያሉት። የዝግጅት ስራዎች ቀደም ብለው መጀመራቸውም የተሻለ ስራ ለማከናውን እንደሚያግዝ ጨምረው ገልጸዋል። የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ቢኒያም መንገሻ በበኩላቸው በክልሉ ፈተናው ያለምንም ችግር ከኩረጃ ነጻ በሆነ መልኩ እንዲካሄድ ማህበረሰቡን በማሳተፍ ጭምር የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል። በውይይት መድረኩ የተገኙ ግብአቶችን በዝግጅት ምዕራፍ በማካተት ተግባራዊ ለማድረግ በትኩረት እንደሚሰራም ነው የገለጹት። አስቀድሞ ፈታኞችም ሱፐርቫይዘሮችም የታሪክ አስተባባሪዎችም ቀድመው ቢጓጓዙ ከስኬጁሉ ቀድመው ቢጓጓዙ መልካም ነው። ይሄን ካደረግን በጥምረት ከሰራን ካምና ካገኘነው ተመክሮ ተነስተን ዘንድሮ የተሻለ ስራ እንደምንሰራ ተስፋ አደርጋለሁ። ዘንድሮ ምናልባት ፈተና ላይ እንዳምና የተሻለ ስራ እንሰራለን ብዬ አስባለሁ። ካምናው ጥሩ ነው። በጊዜ ጀምረናል። እኛም የነን እቅድ ይዘን ታች ወርደን ስራዎች እንሰራለን ብዬ አስባለሁ። እስከታችኛው የመንግስት መዋቅር ያሉ አመራሮች ፈተናውን በሰላም ለመስጠት በቅንጅት እየሰሩ መሆኑን የተናገሩት ደግሞ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ ናቸው። በዚህ አመት ተቀናጅተን ክልል ትምህርት ቢሮም የክልሉ ጸጥታ ኃይሉ ያከብ የዞኖቹ ዩኒቨርሲቲዎች አካባቢ ዞኖች ጸጥታ ኃይሉ ተቀናጅቶ ፈተናውን የጋራ ኃላፊነት ወስዶ መምራት የሚያስችልበት ፕላትፎርም
መዘርጋት ያስፈልጋል። በዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና 921338 ተፈታኞች በ102 ፈተና ጣቢያዎች ፈተናውን እንደሚወስዱ ይጠበቃል።